سلام تنا استلنا أدماج تامل كاتو تاچن إنه يبصرات حتى تازكش تاچن تجمعرال بزاري وزكش تاچن من الملك كاتو دكمو يسينا ما بنا وانا سلطان أرجعي وندمون يونال بزوج شنقدي زندروك أبيتي بيا بريمير ليك كات الملك كاتو تاديس فيتوش مكاكل أرجعي وندمو عندنو سلزي بزاري وزكش تاچن أرجعي وندمو ما إنه يميلون بزرزر يمن الملك كاتو يونال سك برنامج في سامي أبراچون دتكوي مجا بزاتو دكمو برنامج أزجاجنا كرابي ملك ولد سنبت ملكام كويتا أرجعي وندمو إنكون دنا متى إنكون دنا كوي بسراتي في لاي كذي في تنقلنا برك عندك ذي كمار كجارة بس أوتش إنكدي بيتو بيا بريمير ليج زندرو كتا ملك كتا شو أتيس في توش مكاكل إنكدي أندرو يانتنو نا بس أوتش استاديوم بمكاني بيت موكت ونا بسلك بمكاني ناتشوك هي حصلت أي مان نوسيلو يتجي كنال لنيا لميديو بزو أديس في تارة لما رجعي وندمو كهامة بلاي زي كركواسوس تندقو يي تاوو كالنا يتوبيا بريمير ليك لأيكن أمنا بمكتلا سلطان زندرود أون زندرود أكمو بوانا سلطان يسر راتك كنيا لنا بريمير ليكو لأيكن بركتم أديس في تنا لبريمير ليكونا كزاقاتي أيزو بزوج مانو أرجعي وندمو سلو يتجي كالنا زاري إينن ملاش يمنساتي مسلين يلسا فيو برتا سبنا استي ودا كركواسو كممطاتو بفيت ارغاي بكركواسو يتاوكال كركواسو وچي دمو ميتاوكبت يراسو دماق يونه تاريخ دكمو allo اسون ننسنا ويتاچنن انجمبر ارغاي وندمو انغدي ودا كركواسو عالم كمغبات بفيت بتور سرايت وست اندنبرك يتاوكالنا انديت تور سرايتن تقلاقل قويتاس من يمسلا انغدي تور جادكو تارن يارر ليج نيني አብዛኛው ጊዜ ከዚህ ወደ ሐረር ስትሄድ 275 ኪሎ ሜትር ላይ ሜሶ ምትባል ትንሽ ከተማ አለች። እዛ ነው እድገቴ። ውልደቴ ያው ሐረር ነው። የእግር ኳስ ህይወቴም የሚጀምረው እዛ ነው። እና ወደ ጦር ሰራዊት የገባሁት 1972 ዓመተ ምህረት ነው። የ16 ዓመት ከ9 ወር ልጅ ሆኜ ማለት ነው። 17ም አልሞላኝም። እና ምናልባት የምታውቀው ከሆነ በቀድሞ የኢትዮጵያ ሰራዊት ውስጥ ዝነኛ የሆነው የተራራው ክፍለ ጦር አባል ነኝ። እና እዛ ነው የነበርኩት። ሁለት ዓመታት ያክል ኦጋዴን ውስጥ ቆየሁ። ከዛ 1974 ዓመተ ምህረት ለጋ ኮከብ ዘመቻ የኢትዮጵያ ጫፍ ያለ የድሮዋ የኢትዮጵያ ጫፏ ያለችበት አልጌና የሚባል ቦታ ነው። እዛ ነው የሄድኩት። እዛ ረሰ መንግስቱንም እዛ ነው ለመጀመሪያ ጊዜ ያየኋቸው መንግስቱ ኃይለ ማርያም ነው። ከዛ በፊትም እዚሁ በመሰለጠንበት ጊዜ ታጠቅ ቀይ ኮከብ አደባባይ ይባላል ለዛም አይቻቸዋለሁ። ግን ያን ጊዜ በደንብ ያየኋቸው እዛ ነው ከፊት ቁጭ ብዬ ስለነበረ። እና ከዛ በኋላ ወደ ውጊያው ገባሁ። በውጊያ ውስጥ አንድ ወር ነው ወደ ግንባር ላይ ቆየ ነው አንድ 15ኛ ክፍለ ጦር 23ኛ ክፍለ ጦር የሚባል ነበር። እሱን ቀይረን እኔ ነበርኩት አጋጣሚ መሐመድ የሚባል ተራራ ፊት ለፊት መርካብ የሚባል ተራራ አለ። እና እዛ ተራራ ላይ እኔ ነበርኩት። እና እዛ 28 ቀናት ያህል እንደቆየን በቃ ውጊያ ተነሳ። በውጊያ ውስጥ ብዙ ነገር ብቻ አልፏል። እንደውም እኔ አሁን ቅርብ ጓደኛ ያለ አናወሳ የሃሮን ሆቴል ባለቤት ጌቱ ከተማ ይሄ ቀድሞ የኢትዮጵያ ቡና ደጋፊ ሹም ፕሬዚዳንት እና እሱ እንደውም መጀመሪያ ቆስሎ ሲመጣ መጀመሪያ ቁስሉን ያሰርኩለት እኔ ነኝ። እና አሁን አይተው ከሆነ ጁቺ እንደዚህ እንትን ያለች ነች። እሱ ከመጣ ደግሞ አድነ። እና በጣም የሚገርመው እኔና ጌቱ በዚያን ጊዜ ነው ተዋወቃችን። አንድ ክፍል ነው የነበረው፣ አንድ ሻለቃ ነው የነበረው። የኛ ሻለቃ አዛዣችን በጣም ጀግና ልጅ ነበረ። በህይወት ይኑር አይኑር አላውቅም፣ አቤቤ አበበ ይባላል። በጣም ደስ ይለኛል። እና የናዝሬት ልጅ ነበር፣ ናዝሬት ታንከኛ ነበረ። እና ያን አሳልፈን ነው እንግዲህ ኤርትራ ወደ 8 ዓመት ቆይቻለሁ። ኤርትራን ማቀው በግሬ ነው፣ በመኪና አይደለም። በተለይ ሁሉም ቦታ ላይ በግሬ ሄጅ ተዋግቼበታለሁ። አንድ አራት ጊዜም ቆስያለሁ። እና ከዛ በኋላ ነው 1981 ዓመተ ምህረት 53ኛ ጊዜ እጩ መኮንነት ኮርስ አለፍኩና የሐረር ጦር ትምህርት ቤት በኋላ ኮርሶ ጦር ትምህርት ቤት ገባሁ። እዛው ጦር ትምህርት ቤት ያው ሰቃይ ተማሪ ከሚባሉት ውስጥ አንዱ ነበርኩ። ስዩም ረሰ መንግስት ከነበሩ ሰው ነው ማረግም የሜዳሊያ የሚወሰድኩት። ኮሎኔል መንግስቱ ነው ይሽሉ። እና እዛው ጦር ትምህርት ቤት
የፔዳጎጂካል ሳይንስ ወሰድኩ እንደገና እሱንም አንደኛ ወጥቼ ሌክቸረር ነበርኩኝ ወይ ኢንስትራክተር ነው የሚባለው አይደል እንደዛ ነበርኩኝ ጦር ትምህርት ቤት ውስጥ ከዛ በኋላ ነው እንግዲህ የመንግስት ለውጥ ከመጣ በኋላ ወደ ቤተሰብ ሄድን ያው እግር ኳሱ እኔ ውስጥ ነበረ እዛው ጦር ትምህርት ቤትም ኃይሉ ግዛው ይዞት መጀመሪያ ጋሽ ደምስ ነበር አሁን በህይወት የለም እና ኃይሉ ግዛው ይዞት እንትን ሲል አንድ ቀን ከዱቄት ጋር ይጫወታል አብሬ ለመመድ ሰራ ነበረ ኃይሉ ግዛው ቀድሞ የድሬዳዋ ከተማ አሰልጣኝ የጋሪ አንበሳ ተጫዋች ነው በጣም ጀግና ተጫዋች እኮ ነው ተጋግኩ ቤተሰብ ያህል ያድርገው የሚያዩ ሁኔታ ለአንዳንዶች እንደውም ልጁ ነው ይሉኝ እኔ የጋሪ አንበሳ የነበረ ጊዜ ጀግና ተጫዋች ነው ከነታየ ሜታ ጋራ እነ ባንቲ ግርማ ባንቲ ከነሱ ጋራ እነ ሲሳይ ግሬ እና አፍወርቅ እና አሞራው ምናምን ይባሉ ነበሩ እኛ ኳስ እናቀበላቸው የነበሩ እና በቃ እኔ እንትን አልኩኝ በቃ እኔ ከሳለው አልኩት እና እሱ ወደ ኳሱ እንድገባ አገፋፋኝ ጥሩ ሰው ነው እሺ ጦር ሰራዊቱ ላይ እንቆይና ጦር ሰራዊቱ ስለምትቆይበት ጊዜ የጦር ሰራዊቱ ህይወት ምን ይመስል ነበር በተለይም በቀድሞ ጦር ጊዜ ከመነግር አንድ አትስታዎች በጣም ጦር ሜዳ በተለይ ናቅፋ በር ላይ በነበርኩበት ጊዜ ባሽሬ የሚባል ቦታ ነበርኩ ናቅፋ በር ላይ እና ናቅፋ እንደዚህ በስላች ትታየናለች ጧት ጧት ፀሐይ ሲወጣ ሁላችንም ህልማችን በዛን ሰዓት እሷ መርገጥ ነው የሞት ምናምን የሚባል ነገር ጉዳያችን አይደለም በጣም እኔ ምን አይነት ጦር እሱን ጦር በእርግጠኝነት ኢትዮጵያ መቼም አልሰራችሁም መቼም አትሰራውም ያን ጦር እርግጠኛ ነኝ እና ልባም ነው በእንደዛ አይነት ህይወት ውስጥ ሆነን መዝናኛችን እንደነበር ልንገርህ ቅዳሜ የወጣቶች ፕሮግራም በሬዲዮ እሁድ ጠዋት የእሁድ ጠዋት ፕሮግራም እና የእሁድ ከሰዓት ፕሮግራሞች በቃ በጣም የኛ ልጁ መዝናኛችን ነው ምሽጋችን በሙሉ ይጠረጋል ዙሪያውን ሽርጥ ምናምን እና እንትን እንለዋለን በቃ እንትኑን ላለማየት ድንጋውን ላለማየት በቃ ዙሪያው ይደረጋል ከርቀት ስንት ኪሎ ሜትር ተኪዶ ቡና ምናምን ይገዛና ይመጣል ሰንደል ምናምን ለኩሳለ ምሽግ ውስጥ ጥበቃ ተረኛ የሆነ ያንቀን በቃ ችግርኛ አይደለኛ አይደለም ያንቀን ተረኛ የሆነ በቃ ከዛ በኋላ በቃ ቡና ያፈላን ሬዲዮ ከፍተን ለማዳመጥ በቃ እሱ ነው በቃ የኛ መዝናኛ ታንም ያን ጊዜ ይገርመን ልጅ ሆነኛም እንደዚህ ከተማ ላይ ሆነንም ተሰብስበን ብለን ቅዳሜ ቅዳሜ ሬዲዮ እናዳምጠውና ብዙ ጊዜ ግን ጥሪዎች የሚመጡት ከጦሩ ነበርና ይገርመኝ ነበር ምን ውስጥ ነው መሰለላቸውም እንደላሉ 1980 ዓመተ ምህረት ኢትዮጵያ 15ኛውን መካከለኛ አፍሪካ ዋንጫ ስታነሳ ናቅፋ በር ላይ ነበርኩኝ እኔ ናቅፋ በር ልጉራች የሚባል ቦታ 1590 የሚባል ቦታ ለዛ ነበርኩኝ እኔ እና እኛ በተኩስ እንትን ስንል ሻቢያም ተኩስ ነበር አብሪ ጥይቱ እና እዛ ውስጥ ነጋሽ ተክሊት አሉ ቆሎስ ገማን ነው ስሙ አማኔል እያሱ ቆሎስ ገማን የሚባል የአዲ ተክልዛ ልጅ ነው ቤቱ የተወለደበት ቤት ድረስ ሄጄ ደግሞ አንድ አጋጣሚ ሄጄ አይቻለሁ እና እሱ ትዝ ይለኛል ያ ነገር በሬዲዮ ነበር የተፈጠረ ውስጥ ያሸነፈች ሲባል የነበረውን ስሜት ሁላችንም በሬዲዮ ነበር የምናዳምጠው እና ዝምባብዌ ቀድሞ አግብቷል ሰዓቱ እያለቀ ነው እና ደምሴ ዳምጤን ነው በቃ ከደምሴ ዳምጤ ድምጽ ጋር ነው ልባችን ከፍ ዝቅ የሚለው ደምሴ ዳምጤ ልዩ ተሰጥቶ ያለው ሰው ነው ደስ የሚለኝ ደግሞ የአገሬ ልጅ ስለሆነ የድሬዳዋ ልጅ ስለሆነ እና የእሱን ድምጽ ነበረ የምንሰማው በቃ እና መጨረሻ ላይ ሙላለም ለነጋሽ ተክሊት ክሮስ አደረገው ገብሬ ነው የገጨው ገብሬን ሳይሁል ጊዜ ናቅፋብር ነው ተዝም ይታይ ታገኘው አ ገብሬ ነው ባየውት ቁጥር ናቅፋብር ነው ተዝም ይለኝ 80 አመት ተብረት ያለ እና ገብሬ መታሁን የዝምባብዌው ተከላክ ሁለት ቁጥር በራሱ ላይ ያስቆጠረው ሲል በቃ ተው ፈነደቅን ከዛ በቃ ሁላችንም እንግዲህ ልባርግ ላንቃ ውስጥ እየተያዘ አጠገብ እኮ 15 ሜትር አይሞላም እኮ ሻባ ያለው እኮ እና በጣም ቅርብ ርቀት ነው ናቅፋ በር ላይ የምትቀመጠው እንጂ በጣም ርቀት አትቀመጥም በጣም ቅርብ ነች ትንሽ መስመር ነው ያለችው እዛች መስመር ላይ የነሱም የኛም ፈንጂ አለ ሮጣ እዛ ምሽጉስ መግባት ነው ሮጦ እዚህ መግባት ነው እና እንዲህ ተጠባብቀህ ነው የምትቀመጠው እና ኤርትራ የነበረው ውጊያ ውስጥ የነበረው ያ ጦር እኔ ጀግና ነው የምልህ አንዱን በዛ ነው እሳት ውስጥ እንዲሁ ልብ ካልክ እኮ ተኩሶ ይጥልሃል አንተም እንደዛው ነው እና በዛች ርቀት ውስጥ ነው ቁጭ ብለን ስናዳምጠው የነበረው እና ልክ ይሄ ውጤት አለ የጤናው አልመጣም የምትል አንድ ቃል ሁልጊዜ ትስትለኛለች የደምሴ ዳምጤ እና ከዛ በቃ ኢትዮጵያ እንትን ስትል
أبريتيت ما بتقلا لا بتورو بمولو زوريهون بالكو بقى شابيام لككو ذا بقى تكوسو نسو تترنسو تكوسو انا يان ساعات دي نيالكوتني نني سوش لباچو نيا غانو دي ازي نو دي نيالكوت بقى بتام يتسمعني يان امباي فولو متوال وونتون نمن نغرهني بذا ساعات اني ان ساعات نلاغاش تكليت نامانيل ياسو نبركت يموتو نتسفا ميكائيل منامن اني ارتراوي هنا اني انتنا سينس يلنيم جبتوال ياو اندي ايتوبياوي نو اني انتن ملو انا ماسبو انا يانن غزي بذا غزي اسالفي لو كغرقواس غارا بزو يتايز تاريخ علي 1968 عام تمرت 10ኛው አፍሪካ ዋንጫ ኢትዮጵያ ስታዘጋጅ የሱዳንና የናይጄሪያን ጨዋታ በግሬ ካረር መጥቼ ካይስኩሉ በላይ አንድ ጋር አለ አሁን ማስተውሰዋለሁ እዛ ላይ ወጭ ወጥቼ አይቻለሁ እና ምሽት ላይ ደግሞ ዛይርና ሞሮኮ የተጫወቱት እዛ ላይ ቁጭ ብዬ ከጅብ ጋር እየተጋፋው ከህዝብ ጋር አይቻለሁ ያንዴ መግቢያ 10 ብር ነበር ትዝ ይለኛል 10 ብር ከየት ይመጣል ደብተሬን ይዤ ውስጥ አድርጌ በግሬ አለማያ ድረስ መጣሁ ካለማያ ወታደሮች ጂፕ ላይ ጭነውኝ ድሬዳዋ ሄጄ ያስረኛ ሁለቱን ጨዋታ አይቻለሁ تزمي لي من ألبات فيلمون كوان ياون كاغنياو يا نيجيريا تجواشرو برنياو كوزون كتتفاو عندي تيستالا باتمنجت مريت لي تاني توني يتن كابالا كوزوني انتنالو يدانو نا ندمايدر سباتاو كوال جن راسون كابالو دا كوزوني وسدو نا تجواشو سيماتا يا كوز تدربوت نا زالوني يوت كايس كوبالي ولكن بلفو مات هيجي سيروم زام سيروم عندي او تنسل سم بوتاندي بيني فالغاتا يتكوني ايوت نمبي فالغاتا بوتوات كتم ستجلس لينكتي كشابي اغابس رمس متر لينتوس هنا شونا برا يتتابع بكاشون تمتلتنا بزال ينتوس تنكتي ترفزاري زيلتر سهلنا دلنياني ويستجناني نمتلو بشانس دلنياني ام بزوغا دنيوشنا بري بزوغا دنيوشنا اتشالو سو ليموت سيل من دايما سلايتا تاكل يسو عين من دايما سلايتا تاكل يم بتدغا غامي ايتشالو بسكندوچ است ابراوز است تشاوتو ينبرو ليج بسكندوست بميفطر مومنت بدن هونو تايوالا تاغب يعني بتدغا غامي ايتشالو عبد الله ابراهيم يبال يا تريدو علي بتام غادنيا ينبر سلاش يفراو يبال يا چوغا نو دو مننلو انا يشاشه مني ليج بتام غادنيا موش نبر اهون بهوت ياله كن اند بتام نغباباو تشالا برا ميبال ليج ياله زي ود كيلا اكبابي ني ياله ود بوتاجرا مسمر انا نانيا هولتون قبرياچو الله يميغرمخ ميازيا 8 1976 عامت امرت نو شابه لا تقا اندميچل انفورميشن درسونال ناوق نبر انا زغجيت لاي نبر ماتا مشيغا سي اطبابكو تبلو مشيغ ماتا نو متسراو انغدي تنشي افر دينغاي منام وتا وتا يادرك راسن تلا مالت كذا ينبرن ببوتا تنشي راك ياله نو ماابل ياله وين دمو ماابل ميبال ود هيل شيتو نو ود قاي بحر طرز اكبابي نا ينبر نو انا بزيا غزي يطلاتن كسقاسي يمتوال تبلو مشيكو فارو نا مشيغو ماستكاكلو انت تنقوچ ولا نادر كذا طوات تزمي لي يا طور جغنا نو ملك اغريتو صرحاب نبر سرايتو لهزبو يطوات قرصون لهزبو نبر ميساتو انا قرص يلا انا وين زورركنا غلاين تاطبكنا تبلشي متو لكا شاهلليت وردو اغراچن سر يادرو انا ساعات نمي يطبقو يا ساعات يبالال بوتادرا انتنا ديداي اندمي يبالو معناتنو انا لك ለሊቱን ቁጭ ብለን ያደረው ቀንም እንደዛው ነው ያቺ አንድ እንጀራ አለች የምትመጣልን ከዛ ሄልሽቶ አከባቢ እዛ ነው እንትኑ እና ምንም ምንም የሌለው ምስር አለች እሷን በላንና ጋደም ጋደም ነው ያለው ልክ 8 ሰዓት ሲሆን የመጀመሪያው ቢ10 ምሽጋችን ላይ ሲያርፍ ሻቢያ በቃ ምሽጉ ወሮታል በቃ እኛ ከመታኮሻ ፊባው ወደ ኋላ ነው ያለ ነው ወሮታል ከዛ ቦታ ላይ ነው ጋው ድንገት ነው የተነሳው ብዙ ልጆች እዛ ጋር ወደቁበት በተአምር ማለት ይቻላል እኔ እንደውም አንዳንዴ ራሴን እዚህ ጋር መትረፌን ሳስበው ጀግኖቹ ጓደኞቼ እነሱ ሞተው ነው እኔ እዚህ ጋር የመጣሁት እኔ ፈሪ ነኝ ላሉ አንዳንዴ አንዲት 10 ሜትር እንኳን እንደዚህ ቦታ ለማሻሻል ከሄድክ ውስጥ የሚሰማሽ በጣም ሸምነስ ነው እኛ ጋር
እንደ ፈር እንደ ራስን ፈሪ አድርገህ ነው የምታስብ 10 15 ሜትር እንደዚህ ቦታ ለማሻሻል እኮ ነው ተኩስ ስላለብህ ላይ ተኩስን ለማለት ቦታ ትቀይራለህ እንደ ፈሪ ነው ራስህን የምትቆጥረው እና ያ ጦር ጀግና ነው ማለት እኔ ኢትዮጵያ እንደዛ ያን ጦር መቼም አትሰራውም ነው የምለው እኔ እንደዚህ ከዛ ቤትም አልነበረም በጣም ወጣት ነው የተማረ ነው ኢነርጄቲክ ነው ልባም ነው እና በአገር ፍቅር እንትን ያለ ነው እንግዲህ አስበው እኔ አሁን በዛ ሰዓት ጠመንጃ ይዤ 74 ከ72 ዓመተ ምህረት ጀምሮ ስዋጋ ነበር አሁን ያለኝን ደግሞ ቁመናና ሁኔታ ተመልከት እኔ አሁን 60 ዓመቴ ነው ማንም ሰው 60 ዓመት ብሎ ሊገምት አይችልም በጥሩ ሁኔታ የተገነባ ሰራዊት ነው የነበረው ያ ሰራዊት እና በዛችሁ ሂደት ውስጥ ነው ያ ነገር የሚከናወነው እና ስንነሳ ልክ በቃ ወተን ውሽክ ውስጥ ልንገባ ስንል ሻዕቢያ ገብቷል ጠላት ገብቶበታል እና ተኩሱ እዛው ጨበጣ ነው በቃ ያጫጭር ተኩስ እዛው ሩምታ ተኩስ እየተኮስክ ነው ምሽግ ውስጥ የምትቀላቀለው የሚወድቀው ይወድቃል የሚተርፈው ይተርፋል በቃ እና ያቺ ቀን እስከ ውለንበት አድረንበት በማግስቱ 5 ሰዓት ላይ ተላቀቀን በቃ እኛ በበላይ አካል ትእዛዝ ወደ ሄልሼቶ እንድናፈገፈግ ተደረገ በዛ ሰዓት አንተ ጠላት አንተ የነበርክበትን ቦታ ሲረግጥ አንተ የነበርክበትን ቦታ ከርቀት ሆኖ ሰው ስታይበት በጣም ነው የሚነዝር በጣም ትናደዳለ እና ደሞ ቶሎ ብሎ የሚያደርጉት ምንድነው አንተ የምትውልበት ምናምን እንዲህ መጠለያ ምናምን ነገር አለ ይለኩሱታል ታቃጥሏል አንተም የምታረገው ያንን ነው ምክንያቱም ሞራሉን ለመግደል ይሄ ታክቲክ ነው እና ይለክ ያንን እኛ ምንውልበት ምን ሰበሰብ ቦታ ሲለኩሱት ሳይ በቃ ልህ ነው የሚይዘው እና ደዛ አይነት ነገር ያሳለኩት እስቲ ወጣውን ወደ እግር ኳሱ ዓለም ገብታልና ወታደርነት ለእግር ኳሱ ዓለም ምን ያስቀመጠል ፋይዳ አለ? አንደኛ ቻሌንጆችን መቋቋም በልጅነት ያሳለፍኳቸው የኔ ህይወት በጣም ብዙ ጣውረድ ያለበት ነው ከውትድርና በፊትም ብዙ ጣውረድ ያለው ያሳለፍኩት ነው ደልቶኝ ያለው ያደርኩ ስራ አይደለም ራሴን ለማኖርና ራሴን ችዬ እንትን ለማለት ብዙ ነገር ነበር ያሳለፍኩት ስፔሻሊ እኔ ገና 7 አመት ልጅ ሆኜ ነው አባትና እናቴ በትዳር የተለያዩት ስለዚህ ያደኩት በሌላ ሰዎች ነው እርግጥ ነው እንደ አባት እናቴም ያባቴም ባለቤት እንደ እናቴ ታው ያበሉኛል አይጠጡኛል ግን ተገቢውን ልጅ ፍቅር ያየና የቤተሰብ ፍቅር አግኝቼ ነው ያደኩት ብዬ ግን አላምነው ስለዚህ ያ ነገር ብዙ ጊዜ እንትን ይፈጥርብኝ ነበር ይሄ አመጸኛነት ይፈጥርብኝና በጣም እንትን አለ ቶሎ እንደዚህ እንትን አለ እና ነገሮችን ፍለፊት የመጋፈጥ ባህሪን ገና ከልጅነት ጀምሮ ነው ያ እንትን ያልኩት እና ውትድርና ሙስ ከገባው ደግሞ በደንብ ተፈትሎ ነው እንትን ያልኩት በደንብ ግን ወታደር መሆኔን በደንብ ያመሰገንኩትና ያወቅኩት እጩ መኮንን ሆኖ እጩ መኮንን እጅግ በጣም ትዕግስትህን የሚፈትን አእምሮህን የሚያበስል በፍጹም ቻሌንጆችን ሁሉ እንድትቋቋም አድርጎ የሚሰራበት ቦታ ነው ብዬ ነው ማስበው። እጩ መኮንን መሆን እርግጥ ነው ኢትዮጵያ በጦር መኮንኖቿ ተመካለች የሚል አንድ አባባል አቃለው ከዚህ በፊት በነበሩት ጊዜያቶች ውስጥ አይደለም መኮንን መሆን እጩ መኮንን መሆን በጣም ከባድ ነው። እጩ መኮንንም ሆነ ላትመረቅም ትችላለህ ልትባረርም ትችላለህ። 3 ተርሞች አሉት። ከሶስቱንም ተርሞች ያለፈ ሰው ብቻ ነው እዛ ቦታ እንትን ሊል የሚችለው። እንደ ነገ ሊመረቁ እንደ ዛሬ ትንሽ ጥፋት አጥፍቶ የተባረሩ እንደነበሩ በታሪክ ሰማለው ጦር ትምህርት ቤት ምንድነው ስራና ለፊነት እጩ መኮንን እጩ መኮንንማ ወደ አንድ የመኮንን ራንክ የምትሸጋገርበት ነው። ከበታች መኮንን ከበታች ባለ ሌላ ማዕረግ ወደ አንድ የመኮንን ደረጃ ወደ አዋጊነት ደረጃ የምትሸጋገርበትን ትምህርትና ጠቅላላ ስነ ምግባርና ስነ ልቡና የምትማርበት ነው። የውቀቱ እንትን በጣም ጥልቅ ነው። እንደዚህ በጣም ቀላል አይደለም። አስተማሪዎቹም ውጪ የተማሩ ብዙ ሰዎች ያሉበት እኔ በጣም አፕሪሼት እንዲበል ታደሰ የሚባል አንድ ሻምበል ነበር። እኔ በጣም ማደንቃቸው እኔ እሱ በልቤ ውስጥ ያለ ሰው ነው። እና እንደውም እሱ በእርሰ መንግስቱ የመንግስቱ ኃይለማርያም በአካል የሚያውቀው ልጅ ነው። እና አሁን በህይወት አለ ድሬዳዋ ነው የሚኖረው ይመስለኛል። አዎ። እና ኩባ ነው የተማረው። ኩባ ከነበሩ የአፍሪካ ተማሪዎች በሙሉ አንደኛ ነው የወጣው። ተቃይ ተማሪ ነበር እሱ። ጦር ትምህርት ቤቱ እንደሱ አይነት ሰዎች ናቸው የነበሩ። ጦር ትምህርት ቤቱ የሚቀሩ ተማሪዎች በሙሉ አውትሻይን ያደረጉ ትልልቅ እንትና ዳይናሚክስ ናቸው የሚቀሩት። አብዛኞቹ ደግሞ የውጪ ትምህርት እድል ተሰጥቷቸው ሄደው ከውጪ የመጡ አስተማሪዎች ነው የነበሩ። የባላስቲክ ትምህርት ሲያስተምሩ የተኩስ ህግ የሚባል አለ። የስልት ትምህርቱ በጣም ሰፊ ነው። የቶፖግራፊ ትምህርት የምትማረው ትምህርት በጣም አሁን ቶፖግራፊ አስተማሪ
سلمون أدمو يبلا اللون يعني يوزيو أتشابان يلو تراهم تلك بالا هبتونال الناسو بتأم بتأم جينيسي ونوس تماري وش نعيشو الناسو نام تمارو نقدر بتأم بتأم بزو بزو نقدر وش نام تمارو عندو مينيا تمرتو راسو بتأم كورة دبوا لانو يدرو يتورا حرر تورا كرامي تمرتو بيت انكاري كلام ناو يهزو يهرر تور تمرتو بيت يوصل تور تمرتو بيت بتأم نقدر اللي تال تلك ناقي وشيء سكولار ولي ما توبتي أنا برا يعني نسكو كاريكولم نو بوهالا إني أحسن جبانو هذا تورت مرتبيتي أنا برا وهرسو تورت مرتبيتي تبعلو نا زانو يتماركو يتنتنيالنو نا ما كونين مهون فاو بتعم كبار بتعم كبار بت لك ستمرك راسو بمرك أحد ساعات كويشي بزو يوتي ملتريا تاشوش بيتوبيا إمباسي بيتوبيا أستي ميجنيو የሚሊተሪ አታሽዎች ይመጣሉ የሚሊተሪ አማካሪዎች ይመጣሉ ኢንስፔክተሮች ይመጣሉ ብዙ ሰዎች ነው ይመጡት እና እንደማንኛውም እንትን በመተመረቀበት ሰዓት ኢትዮጵያ እንደ ስትራቴጂክ የመከላከያ የመጨረሻ መስመሬ ነው ብላ በመትለው የመሬት ገጽ ላይ ነው የምትመረቀው እዛ ቦታ ሄደ ነው የምትመረቀው ሀረር ጦር አካዳሚ ትምህርት ቤት ይመረቀ የነበረው ካራማራ ላይ ነው ምክንያቱም የኢትዮጵያ ስትራቴጂካል የመጨረሻ መከላከያ መስመረው አሱ ነው እኛ ደግሞ ሀመርካ የሚባል ቦታ ነው ያው በድሬዳዋ ነው ከካራማራ ጋር የተያያዘ ነው እሱ እዛ ላይ ሄደ በዛው የመሬት ገጽ ላይ ሲቹዌሽን ይሰጣል እንደ አንድ ትልቅ የጦር ጀነራል ሆነ ማዕረጉን አድርገህ ነው እዛ ጋ የውጊያ ተዛዝ በመሰጠው በሙሉ የውጊያ ተዛዝ በመሰጠበት ሰዓት ሁሉም የኢትዮጵያ ኃይሎች ይመሩልሃል ከባህር ኃይሉ በስተቀር የሜካናይዝድ ኃይል አለ የአየር ኃይል አለ የመድፈኛው እና የመሳሰሉት አሉ እነሱን ሁሉ በውጊያ ቅርስ በሳንድ ሞዴል እየመረህ እንትስትል በሬዲዮ ይከታተሉሃል ምን እንደምተ ሲቹዌሽን ይሰጣሃል እዛው ላይ ውጊያውን እየመረህ ትክክለኛ ውጊያ ነው ቦታው ላይ ሄደ ረግጠ ነው የመከላከሉ ውጊያ የምትመረው ልክ እዛ ላይ ስትጨርስ ነው ዩ አር ኦፊሰር ብላ አገሪቱ የምትሽ የምትሾመህ በዛ ሰዓት ነው እንግዲህ የቀድሞ ጦር ሲነሳ ብዙ ታሪክ ያለው አስመራ ምጽዋ ላይ ነውና ከጌቱ ከተማ ጋር ስናወራም ስለ ምጽዋ ብዙ ያወራኛልና ስለ ምጽዋ ሲነሳ ደግሞ ብርጋዴር ጀነራል ተሾመ ተሰማ ይነሳሉና ምን ትላለ ስለሳቸው ጀነራሉን ባካላላቃቸው ታሪካቸው ግን ሁሉ ጊዜ የውነት ከኔ ጋር አብሮ ያለ ሰው ታሪክ ነው በዚያ ጊዜ የነበሩ ትልልቅ የኢትዮጵያ የጦር ጀነራሎች ታሪክ ነው ባህሪያቶቻቸው በሙሉ በጣም የሚገርሙ ጀግኖች ወንዶች ነው ማለት ይችላል እኔ ከሳቸው በፊት የነበሩትንም እነ ኮሎኔል ካሳ ገብረ ማርያም ሮዳ ጻሊም ላይ የሞቱት ከሳቸው ጋራ የነበሩ ብዙ ሰዎች ከጀነራል ተሾመ ጋራ የሞተው ኮሎኔል በላይ አስጨናቂ ሚገርሙ ሰዎች ናቸው እስከመጨረሻው ሰዓት ድረስ ተዋግተው በጠላት እጃቸው ላይ ለማስጠት ነው ራሳቸውን የሚያጠፉት ለኛም ምንማረው ይሄን ነው አንድ የሊትሬቸር ነበር የራሻ በሁለተኛ ዓለም ጦርነት የነበረ አንድ ይፍጌኒ ምናም ይባል አንድ ታሪክ ነበር እና ለጠላት እጁ ላይ ለማስጠት በመጨረሻው ሰዓት ተዋግተው ራሱን ያጠፋል the 5 bullet ሚል አንድ ፊልም ደሞ ራሻዎች ያመጡ ያስተብሩ ነበር የመጨረሻው አንድ እንትን ተሰቡን ብለት ነው እና እነኛ ታሪኮች የሚያስተምሩና በእኛ ያን ጊዜ በነበረው ወጣት አይምሯችን ውስጥ እንትን የሚለውን በፍጹም ለጠላት እጅ መስጠት ነውር ነው ለመማረክ በፍጹም አይታሰብም እኔም ደዛው ነው አሁንም እንደዛ ነው ይሄ እንደዚህ ጊቭ አፕ አድርገህ ነው ለጠላትም አይደለም ፎር ኤቭሪቲንግ ለሚያጋጥመው ቻሌንጅ በሙሉ ነው አይቻለም እጅ መስጠት መሸነፍ አይደረግም በፍጹም አሁንም እንደዛው በጣም ከሚገርም የ20 አመት ልብ ነው ያለኝ የ20 አመት ወጥ ጎረምሳ ልብ ነው ያለኝ አሁንም እንጂ እንደ 60 አመት ምናምን አይደለም እንደፈለኩ ዘላለሁ ከተጫዋቾቼ ጋር እንደፈለኩ ሮጣለሁ ምንም አይሰማኝ የዛው ጥይት ነው ይመስለኛል ምክንያቱም ከአንድ ሰዓት ተኩል እስከ 2 ሰዓት 20 ሊትር ጀሪካን ተሸክመ ለጓደኞቼ ውሃ ለማድረስ ተራራት ወጣለ ከአንድ ሰዓት ተኩል እስከ 2 ሰዓት ድረስ ወር ላይ ይሄ እንግዲህ በሁለት ቀን አንድ ቀን ይደርስባል ሄደ ያን ውሃ ተሸክመ እዛ ተራራ ጫፍ ላይ ማድረስ አለበ ላብላብ ይላል ያ ይመስለኛል እና ከዛ ውጪ ደግሞ በሱስ በመናምን እና በሌሎች ፍላጎቶች እንትን ያለ ነገር የለኝም ምጽዋን እንዴት ነው የምታስተውሳት ምጽዋን ማስተውሳት 1974 ዓመተ ምህረት ከአንተን መጥቼ ከመስራቅ መተን ዶጋሌ አርፈን ነበር እና በሱ ነው ማስተውሳት ወደ
راس دجن ميبال مركب نبرة ودال جيناس نير بس مركب نتسافر نير نو يان جزينا ما استوسات جلا ما سلا نبرة ما برات وشوا من عمن باي ذا وين يهول التامت من عمن سنكمت أوغادين كتما يتنا النجم مكرياتهم جنا وتأت سلهون من قسم كتما عندنا يفلق مزاسات إن لك يا زجاج جن نبرة نيان نجم نجرون الناس كي يتوبياني ما جرر شو أنت عرفت أرز درس بقراتشون يرمات أساس أرجن إذا أصلت إنسان بس استعمل تمرد دي ما جرر شو أسمع ماسك برز ما تعمل نبرة بهم سرق الزيت أنتني على الزالي بتعمل سات فنال أنا بقرنا متيرو هاي مس كيلوغرام تشك كمالك تيجي تحل ولا تمتوا عم سات تيجي تشك كمالك كجربة عندنا بزي بمتوا هاي تيجي تحل بومبال لبسة حل أفرساك منامي بالي منو دنقوان منامي نقول له الله بيرسونال تنت سنت شكمك بامس ديجري مريت قرلت بس أتا مس كيلومتر مقواز قدنا تكم تولار ساعات بامس مريت مريت قرلت أمس بس أتا مس كيلومتر مقواز على الب إيه مالت إنجري كنتن وجي مالت كفايتينج وجي مالت فايت بمنور بس أدمو تشيس مادرك على الب كتلات قارة ما برر على الب يعني تشكمه نا بس زمان قدر يا زاك ويتني يمتانا كذا متان زاس النار فنو كتموا عندي بمشيت سلنا بري الله فنو ما برات بتشانو نا كتموا عندي سنار بقى انت نيونو توت عن يونو ممكن ياتم كتما يفكر لنا بفتصم كتما عند تاي يفكرهم دنقل سلوهنا منورن دياو كايفلك مني ابزاي راسو كنتن كايس دستا بايس دستا بتينوني يه ك تكاراني صوت هذا غاره يعني برايين قنتن ماكو كذا في تنيا لك كذا دستام تنيا لك ما فتريني أبو كتي عنكن ده أنت ما لنا ديني على كتو ستانج ولا تين كلهم بدك إيه تنو عقدة أمي تفتره أسمرة توكي ترسل كذا ما في كذا ما في ما فتر من دون ما لك ما فتر سرو أنت عمل ميجر ماكو ندي تونا كذا ودك أكامير يعني يوتك يبو هلا تك عندي تونا متسع وانا دي لما تعلم جي كان يد كورس على فيلم تعلم بكاني دي لكان ده زين بتأم amazing يوم كتني ده زين تناقر على بياس بيعلاقك من ده زافيل يقبلني على ده من نفسنا وهي سوشيال انتنو قبطوال تفلق على هكو جيزي وسيدر سراس بسهولة توسط عدل تيارة قسيد يزانا قرنيت في اللاغوتة انتني لالقن هين ناكل اندزي دزي درجة مونونا يقبل تيب تلك بريجر يالومو على هكو من نبرا تيه نيالكو تبقى دزي مالن دي نيالكو بتعمل يقرمني نيالكو كذا بوهلا بيارة بس ما منو كذا ولا لوني تندين انجري كذا بوهلا لو من اللي هندم يشيل انجري بحسا بس هلا بتور سرعت بيت است من هالك جي كويك بكويتاس من سلطانو تشنا كينتار شو ما تشنا